ወራህመቱላሂ ወበረካቱ ክብራትና ክብራን የሙቤ ሚዲያ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ባላችሁበት ሰላምና ጤና ፍቅር እመኝላችኋለሁ። እኔ ወንድማችሁ ሙባረክ። ዛሬ እንግዲህ ወደ ፓርት 2 ክፍል ሳንሄድ የኡም መሐመድ ይዛልን የመጣችሁን ፕሮግራም የደስተኛ የትዳር ህይወት ሚለው ፕሮግራም ይዛልን መጣለች። የተለያየ ፓርቶች እናቀርብላችኋለን። ትናንትና ፓርት 1 አቀርበልን ነበር፣ ዛሬ ደግሞ ፓርት 2 ይቀጥላል። ግን ወደ ፓርት 2 ሰነድ ፓርት 1 ላይ አንድ እህታችን የጻፈችው ኮሜንት በጣም ነው ያሳዘነኝ። ያ ኮሜንት አንጀቴን ነው የበላው። እህቶች ያቺን ኮሜንት አነብላችኋለሁ። ኢንሻአላ ወደ ሚቀጥለው ፓርት እንሄዳለን፣ አብራችሁን ቆዩ። እቺ እህታችን ኮሜንቷ ላይ ምን ትላለች? አሰላሙ አለይኩም ወራህመቱላሂ ወበረካቱ፣ እንዴት ናችሁ እህቶቼ? ይቺን ኮሜንት ያያችሁ በሙሉ ትላለች መግቢያዋን፣ ኡም መሐመድ የሴቶች ተምሳሌት የሆነች ልጅ ናት። ጥንካሬዋ ማሻአላ ናት። በተለይ አረብ ሀገር ሆነው ብዙ ሴቶች ስራን እየናቁ አይሰሩም። የእሷን ጥንካሬ በወሬ ሳይሆን እኔ በአይኔ ነው ያየሁት። ትናንት ቁጥሯን ከሙባረክ ተቀብዬ እያወራን ነበረ። እናም በቪዲዮ እያወራን ነበር። ወላሂ ወላሂ ነው የምላችሁ ያየሁት ነገር አንጀቴን ነው የበላችሁ። የምትኖርበት ቤት መኝታ እንኳን የላትም። መጥበህ ኩሽና ነው የምትተኛው። ወላሂ እኔ አይቼ አላቅም። አረብ ሀገር ሆኖ እንኳን ኩሽና ሊተኙና ዋይፋይ ከሌለው አይሰሩም። ዋይፋይ የለውም ብለው ለቀው ይሄዳሉ። እናም ተመሳሌቴ ነሽ ለእኔ ትላለች ውድ እህቶቼ፣ ጥንካሬ ከእሷ እንማር። ጠንካራ የአረብ ሰራተኛ ማለት እሷ ናት። ለእኔ ጀግና ናት እሷ። አላህ ይጠብቅሽ ምኞትሽንም ያሳካልሽ የኔ ውድ ትላለች እህታችን። ወላሂ በጣም ነው የሚያሳዝነው፣ በጣም ያሳዝናል። አንዳንድ እንደምናየው ኦንላይን ላይ ስናያቸው አንዳንድ ኦንላይን ሲገቡ ወይ የሰራተኛ ልጆች የምታሰራቸው ልጆች ምናምን ሲገቡ እጥላ እሽ ትብ ምናምን እያሉ በስነስርዓት እንኳን ልጆቹን አያናገራቸውም እና እንደዚህ እየገላመጡ ውጡ ውጪ ምናምን ይሏቸዋል። እሷ ግን ምስኪን ትናንትና አንድ ቪዲዮ ሰርታልኝ፣ ቪዲዮ የዛሬውን መግቢያውን ሁለተኛውን ሰርታልኝ፣ ሙቤ ቪዲዮ መግቢያው ላይ መጨረሻው ላይ ትንሽ ሴትዮ መታብኝ እንትን እሱን ቆርጣ አውጣው ምናምን ስትለኝ ምስኪና አልኩኝ። ለካ ተጨናንቃለች ምናምን ያስጨነኳት ቢኔ ራሴ ትንሽ ከበደኝ ማለት ነው። እና እንግዲህ እህታችን ከዚህ እህታችን ብዙ ትምህርት ትማራላችሁ። ስልኳንም የምትፈልጉ ካላችሁ ብዙ ትምህርት ብዙ ምክር ልትሰጣችሁ ትችላለች። ብዙ ነገር አይታለች። ማሻላ ላይ ጠንካራ ሴት ናት። የራሷ ህልም አላት። ማሻላ አላህ ይወፍቅሃ። እና አሁን እንሻላ ወደሚቀጥለው ወደ ፓርት 2 እንሸጋገራለን። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የተከበራችሁ የሙቤ ሚዲያ ፕሮግራም ተከታታዮች ወንድም እህቶቻችን እንዴት ናችሁልን? አልሐምዱሊላሂ ረቢል ዓለሚን። እነሆ እንደተለመደው ለደስተኛ የትዳር ህይወት የሚለውን ቀጣዩን ፓርት ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ሸር፣ ላይክ፣ ኮሜንት መጻፋችሁን አትርሱ። ለወዳጅ ለዘመድ ይጠቅማል ብላችሁ ካሰባችሁ ከተማራችሁበት ለሌሎችም ሸር አድርጉት። እንዲሁም ሀሳባችሁን በኮሜንት ግለጹልን፣ ጻፉ። ይመቻል ይቀጥል፣ አይ አይመችም ይቁም፣ ውሳኔ የእናንተ ነው። እስከ ፍጻሜ አብራችሁ የሚቆየው እህታችን ኡም መሐመድ ነኝ። እንዲሁም አብሮኝ ከኔ ጋር ከጎን በመቆም ወንድሜ ሙቤ ወደ እናንተ ያደርሳል። አስተንትኑ። ማስተንተን ለህይወት ቅመም ነው። ለደስተኛ የትዳር ህይወት በሚል የጀመርነው ፕሮግራም ይቀጥላል ማለት ነው። ለደስተኛ የትዳር ህይወት ክፍል 2። ጥንዶቹ የትዳር ህይወትን ከጀመሩ ጊዜ ጀምሮ
መሰረታዊ በሆኑ የትዳር ጉዳዮች መስማማት ሲኖርባቸዋል። ባል ሚስቱ ምን እንደምትወድ ምን እንደምትጠላ ማወቅ አለበት። ሚስትም ልክ እንደዛው ባሏ ምን እንደሚወድ እና ምን እንደሚጠላ ማወቅ አለባት። ሁለተኛ፣ ሁሉም የአደም ልጅ ተሳሳሽ ነውና ስህተት ይከሰታል። ከችግርና ከስተት የጸዳ አልጋ ባልጋ የሆነ የትዳር ህይወት አለመኖሩን ማወቅ ይኖርብናል። ሶስተኛ፣ የትዳር አጋሮች በሚኗኗሩበት ጊዜ በወንድና በሴት መካከል ያለውን ተፈጥሯዊ የጾታ ልዩነት እንዲሁም በሰዎች መካከል የሚኖረውን ስነ ልቦናዊ ልዩነት ከግምት ሊያስገቡ ይገባል። አራተኛ፣ በትዳር አጋር ላይ የሚታዩ አሉታዊ ነገሮችን በማከምና በመለወጥ ከሌላ በበለጠ ጥንዶቹ ራሳቸው እርስ በርስ ሊረዳዱ ይገባል። የትዳር አጋር ለለውጥ ጥሩ የሆነ ረዳት ነውና። አምስተኛ፣ ከግትርነት፣ ከልበ ደረቅነት፣ ከኃይለኝነት፣ ከእልኸኝነትና ከመሳሰሉት መጥፎ ባህሪያት በመራቅ በእዝነት መዋብ። እዝነት የገባበት ነገር ሁሉ ያምራል። እዝነትን የተነፈገ ነገር ደግሞ ያስጠላል። ስድስተኛ፣ ፍሬ የማያፈሩ ለውጥን የማያስገኙ ትችቶችን እና መጥፎ ጎኖችን ብቻ እያነሱ አስተያየት መስጠትን መራቅ። መተቸቱ ግድ ከሆነ ደግሞ ጥሩ ነገር የሚያመጣና ስርዓቱን የጠበቀ መሆን ይኖርበታል። ሰባተኛ፣ ወቀሳንና ማነወርን መቀነስ። የሰው ልጅ በተፈጥሮ ወቀሳን አይወድም። በተለይ የበዛና ማጋነን ያለበት ከሆነ በጣም ይጠላዋል። ስምንተኛ፣ እያንዳንዱ ችግር የሚፈጣበት የራሱ የሆነ መንገድና ዘዴ ያለውና ችግሩን ለማከም እርምጃ ከመጀመራችን በፊት የችግሩን አይነት፣ ክብደት እንዲሁም ምክንያት በቅድሚያ ማጥናት ይኖርብናል። ዘጠነኛ፣ ችግሮችን አለማካበድ። ለችግሮች ትክክለኛ ክብደታቸውን መስጠት። ችግሮችን ማካበድ ወደ ከፋ መፍትሄ ይወስደናልና። አስረኛ፣ ችግሮችን ስንፈታ የመፍትሄ እርምጃዎቹ ደረጃ በደረጃ መሆን አለባቸው። አላህም በመጽሐፉ ይህንኑ ነው ያስተማረን። ወቢላሂ ተውፊቅ። ለዛሬ ሁለተኛው ዙር ፕሮግራም ይሄን ይመስላል። በቀጣይ ሶስተኛውን ፕሮግራሜን በስነ ስርዓት አስቤበት አስተካክዬ ይዤላችሁ እመጣለሁ። እዚህ ላይ ስህተት ካለ፣ ያልተመቻችሁ ነገር ካለ፣ ያልገባችሁ ነገር ካለ ደግሞ ማስተንት የሚለው ፔጃችን ላይ አስተያየታችሁን አስቀምጡልኝ። ለዛሬ ይሄን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።